ሰላም ውድ የማዚ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ይበያላችሁበት ሰላም ናችሁ? ሁሉ ሰላም? እንግዲህ ዛሬ አሽ ጨዋታ ይዘንላችሁ መተናል። ያው እንግዲህ ጨዋታን ከወደዳችሁ ላይክ እያደረጋችሁ እንድታበረታችሁ እንላለን። በመቀጠልም ወደዚህ ቻናል አዲስ ሲሆናችሁ ሰብስክራይብ እያደረጋችሁ የደወል እየነካችሁ የምንመጣው ነገር እንድታዩ እንላለን። ኮመንት ካላችሁ አስተያየት ካላችሁ የምታስተካክሉ የምትሉ ያው ኮመንት ላስቀምጡልን። በተረፈ ወደ ጨዋታችን እንቀጥላለን። እዚህ ጋር እንደምታዩት እጣ በወረቀት ጠቅልለናል። የደረሰንን ያው አብረን እንጫወታለን። ደስ የሚለኝ የደረሰኝ አሮንታ እናዝዝናቸው ምነው ባላ እናዝዝናቸው አሮንታ እናዝዝናቸው ምነው ባላ በቤት በቃ
ከባድ ከባድ ነው። በቃ ቁጭ ብትል ቁጭ ብትል ይታያላል። ስሬት ስሬት ምን አስቀይርልኝ። እሺ በቃ ውሃ በመጠጣት በአንድ ጥቃ በቃ ችግር ስፖርት ነው በዛ ለጤንነት ስድስት ሰባት ስምንት ዘጠኝ አስር ጨርሱ። እሺ አሁንም አሁን አቀላቂ ያንቺ ሳይሽ የመረጥሽ ይመስላል። ችግር የለውም እኔ አልመጣም። ዘይቱን ፀጉሬን ማሳጅ ማድረግ ለምን አናገርሽኝ? በዘይት ዘይቱን ፀጉሬን ማሳጅ ጥያቄ አዳልታ ነው ያወጣችው። አላዳለችም። ስለዚህ እጣለው እጣለ አልስማ ጥያቄ ግን ማለት ነው የምጠጪው በስንት ሰከንድ መሰለሽ? በሁለት ሰከንድ ደቂቃ አንድ ደቂቃ አንድ ደቂቃ ብዙ እኮ ነው። ደቂቃ አረብስማ ምን ነው? በቃ 30 ሰከንድ። እሺ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት አስራ አራት አስራ አምስት አስራ አምስት አስራ ስድስት አስራ ሰባት አስራ ስምንት አስራ ዘጠኝ ሀያ ሀያ አንድ ሀያ ሁለት ሀያ ሶስት ሀያ አራት ሀያ አምስት ሀያ ስድስት ሀያ ሰባት ሀያ ስምንት ሀያ ዘጠኝ ሰላሳ። ጎበዝ ነሽ፣ የእውነት ጎበዝ ነሽ። ተመስገን። በዛም ጤንነት ነው። እሺ እኔን ሰርቻለሁ። ምንድን ነው ምንድን ነው? ማርያምን አላየሁት። ምንድን ነው በእናትሽ ይቅርብኝ። ምንድን ነው ቄርድ? በቃ ምንድን ነው? ይኸው ሚጥሚጣ ቃሪያ መብላት ስለቀየርሽልኝ ኦኬ፣ ልቀይርልሽ። ምጠቃሪ እቃጠልብሻለሁ። ይሆናል። በምን ልቀይርልሽ? ደስ ያለሽ አንድ አንድስ የሚል የፍቅር ዘፈን የፍቅር በዛት ነው የሚያዋጣሽ። ቃሪው ልብለው ቃሪው ልብለው ኖ ቀዘፈን ቃሩን ብብል ይሻላል። ቤሽ ቃሪው ያለች ያው እንግዲህ በዚህ አብቅተናል። ጨዋታችን ዝም ብለን ያው ከመጥፋት ብለን ነው ብቅ ያልነው እና ሌላ ጊዜ የተሻሉ ልጆችን ይዘን እንደምንቀር ተስፋ እናደርጋለን። መልካም ቆይታ ይሁንላችሁ። መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልን። ሰላም። ባይ ባይ።